እሺ በዚህ ቪዲዮ የምንመለከተው ደግሞ ስለ ኤክስፖነንት ኦፍ ደስማልስ ወይም ደግሞ በአማርኛው አጠራር የአስርዮ ሽርቤ ስለምንላቸው የርቤ አይነቶች ነው የምንመለከተው በዚህ ወደኋላ መለስ ብለን አስርዮች ቁጥሮች ምን ይመስላሉ ብለን ስንመለከት አስርዮች የምንላቸው ቁጥሮች እንደዚህ በዲጅት የሚጻፉ ዜሮ ነጥብ ሁለት ዜሮ ነጥብ አራት አምስት ዜሮ ነጥብ ስምንት ሁለት አንድ ነጥብ ሁለት ሶስት የመሳሰሉት እንደዚህ አይነት በዲጅት የሚጻፉ ቁጥሮች ምን ብለን እንጠራቸዋለን በአማርኛ የአስርዮሽ ቁጥሮች እንላቸዋለን አስርዮሽ ቁጥሮች እንላቸዋለን በእንግሊዝኛ እነኚህን ቁጥሮች ደስ መልስ ብለን እንጠራቸዋለን ደስ መልስ አሁን ዛሬ የምንመለከተው ደስ መልስ ወይም አስርዮሽ እንዴት ይራባል ወይም ደግሞ ኤክስፖነንት ህግን እንዴት በአስርዮች ቁጥሮች ላይ እንጠቀም የሚለውን ነው የምንመለከተው ስለዚህ ቀድሞ እንደምናደርገው ወደ የበለጠ እንድንረዳ በምሳሌ እንመልከት ለምሳሌ ምን እንበል ዜሮ ነጥብ ሁለትን እንውሰድ እንደ ምሳሌ ና በሶስት እናራባው እንደዚ ከዛ ከዚህ በፊት በተመለከት ነው መሰረት ተራቢው ቁጥር ዜሮ ነጥፍ ሁለት ነው አርቢው ሶስት ነው ስለዚህ ዜሮ ነጥብ ሁለትን ሶስት ጊዜ አባዛዋለሁኝ ማለት ነው እንደዚህ አድርጌ ሶስት ጊዜ አበዛዋለሁ አሁን ይሄ ቁጥሮችም አሉት ነጥብ አለው ዜሮ አለው ሰው እንዴት አድርጌ አባዘዋለሁ የሚለው ነገር ትንሽ ላሳስባችሁ ይችላል ስለዚህ እያንዳንዱን ቀስ ብለን እንዴት እንደምንሰራው እንመልከት መጀመሪያ ምን እናደርጋለን የመጀመሪያዎቹን ሁለት የሚባዙትን ቁጥሮች እንወስዳለን ያም ዜሮ ነጥብ ሁለት ሲባዛ በዜሮ ነጥብ ሁለት የሚለውን መጀመሪያ እንወስዳለን አሁን ይህናደርግና ምን አደርጋለሁኝ ከነጥብ በኋላ ሁለት ነው ያለኝ ከነጥብ በኋላ ያሉትን ቁጥሮች አበዛለሁ ያም ማለት ሁለት ሲባዛ በሁለት አራት ነው ከዛ በኋላ ምን አደርጋለሁኝ ከነጥብ በኋላ ስንት ቁጥሮች አሉኝ ብዬ አስባለሁኝ እዚህ ጋ ስትመለከቱ ከነጥብ በኋላ አንድ ቁጥር ነው ያለኝ እሱም ሁለት ነው እዚ ጋም ከነጥብ በኋላ ስትመለከቱ አንድ ቁጥር ብቻ ነው ያለኝ እሱም ሁለት ነው ስለዚህ ሁለቱ አንድ ላይ ሲደመሩ ሁለት ናቸው አንዳንድ ነው ያለኝ ከነጥብ በኋላ ስለዚህ ከድጅት በኋላ ወይም ከነጥብ በኋላ እዚህም ሁለት ይኖረኛል ማለት ነው ዜሮ እና አራት አንድ ዜሮ የምጨምረው እዚህ ጋር ያገኘኋቸውን ሁለት ከነጥብ በኋላ ወይም ከነጥቡ በስተቀኝ በኩል ያሉት ቁጥሮች ስንት ናቸው ብይስ ቁጥር ባገኘሁት ቁጥር ወይም ድጅት አማካኝነት ነው ስለዚህ እዚህ ጋር ሁለት ድጅት ይኖረኛል ከፊቱ ዜሮ ሌላ ጨምርና መልሱ ዜሮ ነጥብ ዜሮ አራት ይሆናል የሁለቱ ብቻ ብዜት ከዛ ሄን ከያስኩኝ በኋላ ግን አልጨረስኩኝም ስራይን ይሄንን ቁጥር እንደገና መልሽ ከዚህኛው ከዜሮ ነጥብ ሁለት ጋር ማባዛት ይጠበቅብኝ ስለዚህ ምናደርጋለሁኝ አሁን ደግሞ ሁሉንም ወስዳቸዋለሁ ይሄ ማለት ከዚህ እስከዚህ ያለውን ሙሉን ወስዳለሁኝ ከዛ ይሄ ምን ይሆናል ዜሮ ነጥብ ዜሮ አራት ሲባዛ በዜሮ ነጥብ ሁለት ይሆናል ማለት ነው እቺ ዜሮ ነጥብ ሁለት ማለት እችኛዋ ዜሮ ነጥብ ሁለት ነች ከዛ አሁን ይሄንንም በተመሳሳይ ምናደርጋለሁኝ ዲጅት በኋላ ያለው ቁጥር አለ አራት ሲባዛ በሁለት እዚ ጋር ጫፍ ላይ ያሉት ቁጥሮች ስምንት ነው አሁንም ቅድም እንዳደረግኩት እዚህ ከነጥብ በኋላ ከነጥቡ በስተቀኝ በኩል ስንት ዲጅት አለኝ ወይም ስንት ቁጥር አለኝ ብየሳስብ ስንት አለኝ አንድን ያለኝ እዚ ጋ አንድ ብቻ ነች ያለችኝ እዚ ግን ሁለትን ያለኝ እዚ ዜሮ አለ እዚ አራት አለ ሁለትን ያለኝ ስለዚህ ሁለቱን አንድ ላይ ሲጀምር ሁለትና አንድ አደለም ስለዚህ ዜሮ እንደገናም ዜሮ አደርጋለሁኝ ከዛ በኋላ እዚ ጋ ዜሮ ጨምራለ ማለት ነው እዚ ጋ ሁለት ዲጅትን ነው ያለኝ እዚ ጋ ደግሞ አንዲት ድጅት ብቻ ነው ያለችኝ ወይም ደግሞ አንዲት ቁጥር ብቻ ነው ከነጥቡ በስተቀኝ በኩል ያለኝ ስለዚህ መልሳችን መጨረሻ ላይ ዜሮ ነጥብ ዜሮ ስምንት ይሆናል ማለት ነው አሁን ይህንን ምሳሌ ከተመለከትን በኋላ የበለጠ ደግሞ እንድትረዱ አንድ ጨምረ እንመልከት ምንንበል ዜሮ ነጥብ ዘጠኝ በሁለት አርባ እንደዚህ አድርገን ከዛ ይሄንን ምን አደርጋለሁኝ ዘጠኝ ሲባዛ ዘጠኝ አድርጌ ሁለት ጊዜ አበዛዋለሁ ምክንያቱም አርቢ ቁጥር ሁለት ስለሆነ ስለዚህ ይሄ ምን ይሰጠኛል ዘጠኝ ሲባዛ በ አንድ ነው ከዛ በኋላ ነጥቡን የቱ ጋር የሚለውን ደግሞ የሚነግረኝ የማባዛቸው ቁጥሮች ከነጥባቸው በስተቀኝ በኩል ስንት ድጅቶች ወይም ደግሞ ስንት ቁጥሮች አላቸው የሚለው ነገር ስለሆነ በዚህኛው ምሳሌ መሰረት ከነጥብ በኋላ እዚህ ጋር አንድ ቁጥር ነው ያለኝ ዘጠኝ ብቻ ነች እዚህ ጋም ከነጥብ በኋላ አንድ ቁጥር ነው ያለኝ ዘጠኝ ብቻ ነች ስለዚህ ከነጥብ በኋላ ሁለት ድጅት ብቻ ነው ሊኖረኝ የሚችለው ምክንያቱም አንድና አንድ ሁለት ነው እዚህ ጋር ይህና ይሄ ሁለት ነው ስለዚህ ከነጥብ በኋላ የሚኖረኝ ሁለት ድጅት ነው እሱም ደግሞ ራሱ ሰማኒያ አንድ ከዚህ በፊት ይዘውታል ወይም ደግሞ ስምንት እና አንድ ይዘውታል ስለዚህ እዚህ ጋር ዜሮ መጨመር ብቻ ነው የሚጠበቅብኝ መልሱ ዜሮ ነጥብ ስምንት አንድ ይሆናል ማለት ነው